በአብ በወልድ በመንፈስ ቅዱስ አንድ አምላክ። መቃባይል ማ አፍረቁልቁሎዳን መጋዝንጅን አሁን የእግዚአብሔርን ቃል የምናስተላልፍበት ሰዓት። የሮ ቀና ደቢ ዋቀዩ የሮ ደበርሲ ነውዳ። ስለዚህ ካላችሁበት ስፍራ ሁሉ እንድታደምጡ እናሳስባችኋለን። ከና ብዶ ጅርተኒ ደቢ ዋቀዩ ቀረጌሰኒ ብስ እያደችብና የእግዚአብሔር ሰላምታ ከእናንተ ጋር ይሁን። መጋን ዋቀዩ እንደገሰንዱ ጋቶ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ዛሬም ካሌ ሰሰረስ እስከ ለዘላለም ያው ነው። በራማ በራቴ ስማ ዛሬ አር የእግዚአብሔር ቃል ቢን ዋቀዮ ማለዳ ማለዳ አዲስ ነው ይላል። ገናማ ገናማ ይሁራ አጠጀ ታማኝነቴ ብዙ ነው ይላል። አማናሙ ማንሳስ ማይን ቀቡ ይላል። ስለዚህ ከናፍስ ለታማኝነቱ ማለቂያ ለሌለው አማናሙ ማንሳስ ማካኒን ቀምኔ ለፍቅሩ መጨረሻ ለሌለው ጃላል ሊሳቅ ማካኒን ቀምኔ። ስለዚህ ስለዛ ነገር የእግዚአብሔርን ቃል እንሰማለን። ዋይ ከናፍ ዱቢ ዋቀዮኒ ዳገኝ ጸልየን ወደ ቃሉ እንሄዳለን። ቀደም ነገር ዱቢ ዋቀዮ ደ ክብር ለእግዚአብሔር ይሁን። ዋቀዮ ብልፍናቶ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ። የዋቀዮ አባገኛ ኡልፋድ አንተ ብቻ ከፍ ብለታይ አትድዋን ኡልፋድ። ስለዚህ ሰዓትና ጊዜ እናመሰግናለን። ይሮቀና ሰዓት ከነሲ ገለጠፈና አቤቱ በቃሌ ተናገረን። ዱቢ ከልትዱበት ያንተ ቃል በኢየሱስ ስም ነገር ዱቢንኬ መቃ ኢየሱስ ክርስቶስ ይቲን ከንዱበታ ማያ ቃሌ ባህርና በስልጣን ነገር ዱቢንኬ ኡምነኬ ይቲን ከንዱበታ ማያ ለሰሚውም ለተናጋሩም የሚያስፈልገው ያንተ ጸጋ በኢየሱስ ስም ምጣ። ሰዱበቱ ሰደጋው ቲፍ ከመርባች ሰው አያንዲኬ መቃ ኢየሱስ ይናሉ ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደተጻፈ አካ ኢሳን በርሲሱ ፈፉረ ጋሪ ኢሳን ይፍከነ መጀደም ያከበረፈም የሚያስተምረን ቅዱሱ ያንተ መንፈስ ይሰጣል። ካን ወርሲሱ አፍሪካን ቁልቁሉ ኑፋገነም መጻፍት እንዲያስተውሉ አይምሯቸውንም ከፈተላቸው ተብሎ እንደተጻፈ ጣፈተ ኩላ ከዛን ወታኒፍ ሰሙዛኒ በኔብ ጀረም ያኩ መጻፍ ወገኖች አይምሮ በኢየሱስ ስም ይከፈት። ሰሙነ በለተ ኮቲ ካምባናም ያጣ ልባቸውን አይምሯቸውን ተቆጣጠር። ለጴሳኒ ፊ ሰሙዛኒ ኡንፈጥ በተለያዩ ስፍራ ያሉትን ሁሉ ተቆጣጠራቸው። ዳዳ ገራ ከንጅረን ኡንፈጥ ይህንን የምቃወም የክፋት አሰራር በኢየሱስ ስም እንቃወማለን። እኒከረ ሞርሞ መቃ ኢየሱስ ክርስቶስን አፉር እምኒ አፉር ሀማ ከምኩታሚያት ክርስቶስን የምቃወም የክርስቶስ ተቃዋሚ መንፈስ የተመታዩን ክርስቶስን ከለሎ እምኒ አፉር ሀማ ከርኩታሚያት እምነትን የምቃወም የእውነት ተቃዋሚ በኢየሱስ ክርስቶስ ስም የተመታዩን እኒ ኡጋ ሞርሞ መቃ ጎፍታ ኢየሱስ ክርስቶስን ከርኩታሚያት የወንጌል ተቃራኒ በኢየሱስ ክርስቶስ ስም የተመታዩን ፋላን ወንጌላ ከርኩታሚያት በእግዚአብሔር ሐሳብ ለምንነሳ ከፍ ያለ ያሳውሳ በኢየሱስ ስም ይፍረስ። ያዳ ዋቀዩ ረጥከንከው ኦልከንጀረ ያዲና ማከን ዲገሜ ሃተው አንተ ብቻ ክብር አትዲዋን ልፋድ ክብሪን አሳየን። እልፍነ ከነ ተገርሲ በመንፈስ ሰማቱ በትን አገኙ አፉረከ ቲኒቲ ሰሚንኩን ወን ወሬዲና አርገት ጀለሚያ ኩመጫፈም ጅም በራረቱን ባወጋጅ ተብሎ እንደተጻፈ አርኪኬስ ወፈበርሳ ወራኒ ጀደሜ አኩማ በመንፈስ ይ አገልግሎት ውበትን ያገኘ ይሁን። አፉረከቲን ተጃጅልኩን መቃ ጎፍታ ኢየሱስን ሲምቦ ሃርገቱ በመንፈስ የወገኖች ነገር ውበትን ያገኘ ይሁን። አፉረከቲን ወንተኒ ኦቦሎተኮቲ ሲምቦ ካናርገቲ አተው ከቦ መንፈስ የተመታዩን ምናፉራማ ዳከወራና ሚያተው ወገኖች ላይ የምከብድ ወይም የከበደ ቀንበር የተሰበረ ይሁን። ኦቦሎቶ ኮራቱ ዋን ቶልፋቱ ዋን ጆንከሚሌ መቃ ኢየሱስ ክርስቶስን ከንጫብያተው ስራታቸው ይበጠስ ሂዳንሳኒ ከንኩታሚያተው በበሽታ ውስጥ ያሉ በኢየሱስ ስም ይፈወሱ። ወሬድ ኩብሰተን መቃ ጎፍታ ኢየሱስን አፈየን በጭንቀት ውስጥ ያሉ በኢየሱስ ስም ነጻ ይውጡ። እጥ ነገር ግራገስ ከንጅረም መቃ ኢየሱስ ክርስቶስን ብልሰሃባ ስራታቸውን በጥሰው ይዳሳኒ ኩቲ እንቆቅልሽ ውስጥ ያሉ እንቆቅልሻቸው ይፈታ። ሂቦጌስ ከንጀራ ይቦንሳኒ ከኒ ከሚያታ ስለሁሉም ነገር ተመስገን። ዋንንድም አፈልፋት መንግስት ይባረክ ሞትማን ከአይብፈም ዙፋን ይባረክ ተሰን ከአይብፈም ከዘላለም እስከ ዘላለም ድረስ ባራ አማ ባራት ከትውልድ እስከ ትውልድ ድረስ አሎታ አንገር አሎታ አሜን አሜን ለሆነ አሜን አሜን ስደረኔ ከብለ እግዚአብሔር ይሁን። ዋቀዮቲ ፍልፍናታ ዛሬ የእግዚአብሔርን ቃል ምናየው
Harudubbi waqayyo kannu ilaallu. Mazmur Daawit. Farsa Daawiti. Miraaf 12 ka qutr 1 iska 8 yallon no. Boqonna kud alama toko anga saddetit sajibla. Farsa. Farsa kud alama toko anga saddet sajru ni ilaalla. Psalms chapter 12 verse 1 through 8. በአጠቃላይ ከቁጥር 1 እስከ 8 ያለው እና ያለን የእግዚአብሔር ቃል ስንነበብ እንሰማለን። አቤቱ አድነኝ ደግ ሰው አልቋልና ከሰው ልጆችም መተማመን ጎሏልና እርስ በርሳቸው ከንቱ ነገር ይናገራሉ በሽንገላ ከንፈር ሁለት ልብ ሆነው ይናገራሉ የሽንገላን ከንፈሮች ሁሉ እግዚአብሔር አጠፋቸዋል ታላቅ ነገርን የምትናገሩን ምላስ ምላሳችን እናበረታለን ከንፈራችን የኛ ነው ጌታችን ማንንም ምሉትን ስለዲሆች መከራ ስለችግረኞች ጽወት እግዚአብሔር አሁን እናሳለው ይላል መዳንትን አደርጋለሁ በላዩም እገለጣለሁ በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው አቤቱ አንተ ጠብቀን ከዚህችም ትውልድ ለዘላለም ታደገን በሰው ልጆችም ዘንድ ምናምን ተከፍ ከፍ ባለ ጊዜ ክፎች በዙሪያ ሁሉ ይመላለሳሉ ኦሮም ፋንሲ እቱ በፈሙን አገኛ መጫፋ ፋርፋና ቦቆና ኩራላማ ተኮ አማ ሰደቲት ያዋቀዮ ነምኒሲፍ ኦፍ ከነንጅሩ አትኑ ጋርጋሪ ወሪ አመነሞን ኢልማን ነሞታ ግዱዳ በደኒሩ ነሞን አዱም አዳን ወዲሳይት ሶበንዱበቱ አፋኒን ነመትኩሉዳፍ ገራወል ለሚዳን እንዱበቱ ሂዲ ሶባን ነመትኩሉ እንዱማ አረበጀጁ ጉርጉዳ ዱበቱስ ጎብትቺ አኮኩቱ ነሞን ንኑይ አረበ ከኛን ሁምነን ጎረና ሄዲ ከኛን ኑትጅራ እኙቱን ረቲ ጎፍታ ተሄሬ እንገዱም ሶሪ ዋቀይ ጎፍታንሞ ወር ጀሪ ገደ ደሞ ረቲ ሁምናን ካን ዋንጅሩፍ ወር ዋንተ በርባዲችስ አማንስ wan barbadanis abanis wan addanif ammani ka ofanjira gargarsasa hawanis akkargatan nangodafi injeda dubbin waqayo dubbi qullada in akkameti iddo biddatti si atorba bakfame qullayetti ya waqayo ati nurra ingolgita alota kanattis yerunduma nu egda amal godelman namota gidduti akkum ol kaademu warjallonni garunduman caqasa yomorsaniyu ati nu egda je kebel egziaberi hun akayote kulfinata bazis fralay minnagero iddo kanate kandubatu mazmuranyaw daawit አባን ፋርሳ ካናዳ ዳዊት እግዚአብሔር የሚወደው ዳዊት ነው ዳዊት ሰዋቀ ይጃለቱ በእግዚአብሔር ልብ ውስጥ ያለው ነው የሚያረግ ዳዊት ነው ያ ዳዋቀ ይከሰ እሳ ጅሩ ሰውጀቱ ዳዊትዳ ምን አለ ማልጀ ሶሪ አቤቱ አድነኝ አለ ነፈይሲ ይጀ በጣም ይገርማችሁ በእግዚአብሔር ሐሳብና እነተ የሚሄዱ ሰዎች ሁሉ ግዜ ስጋት አላቸው ባየዋስን ቡኬሳ ወረካ ያዳዋቀዩ ተደማን የሮንዱማ ኒ ንያዱ ለምን መሰላችሁ ማለስ ንፈካት ሁሉ ግዜ እቺ ምድር በአመጽ ተሞላች ናት የሮንዱማ አብይ ለፋኩና ማንከን ጎቴ ከእነተ ልቁሸት ነው የሚበዛው ኡጋራ ሰበባየታ ደሞ ተለይተው በቀመጥ ቆጥሩ ነው ጥሩ መስላል ተለይቶ ቢቀመጥ ማለት ነው ሁነትና ውሸት ተለይቶ ቢቀመጥ ቀላል ነው ስላ ኡጋቪ ሶቪቱ አዳም በየታ አታይ ሰልፋናት በጣም ይገርማችሁ በዚህ ምድር ላይ ደግሞ ባየዋስ ነው ሞብየላ ፋከናራ
ውሸት እውነት መስሎ ለዘላለም እየኖረ ነው። ሶባትዩ ዱጋ ፈቃደ በርበራን ጅራታ ግን ውሸት ነው። ገሩሞ ሶባ ለዚህ ሁሉ የተለየ መገለጥና ራእይ አያስፈልግም። ዋነ ቀናፊ ሙለታ አደተ ዋነ በርባች ስኝቲ 90 ከ90% በላይ በሽንገላ የተሞላች ናት እቺ ምድር። ሰገልታ መራ ሶባ ካንጉቴ አብይላ ያጭበርባሪዎች ምድር ወራ ወራ በየለፋ ወሊሩኩ ካኖር በየለፋ ወሊሩኩ ምድር ሁሉ በማጭበርበር ነው። በየለፋ ወንድምቱ ካኖ ወሊሩኩቱ ምድር ሁሉ በመጠቃቀም ላይ የተመሰረተች ናት። በየለፋ ላ ወልገርጋሩ ረቲካኒ ኢጃረምቴ በመጠቃቀም ወልገርጋሩ ዳ በመጠቃቀም ውስጥ ምን አለ? እውነት መሸፈን አለ። ወልገርጋሩ ከሰማልቱ ጅራ ዱጋው ቃምሱቱ ጅራ እንደዛ ነው። ስለዚህ በጣም ለእግዚአብሔር ሰዎች ለእግዚአብሔር ለተለዩ ሰዎች ከናፍ ነሞታ ዋቀየ ፈዳም ባኒ እግዚአብሔርን መስሎ ለምኖሩ ሰዎች ዋቀየን ፈካተን ረጅራታን ይፊ እቺ ምድር ለፍቲኩን አስፋልት አይደለችም። ለፋ ወልቀታ ዮኪን እቺ ምድር እኮ አቋራጭ አይደለችም ለእግዚአብሔር ሰዎች አብይ ለፋ ኩኖር ነሞታ ዋቀየ ጣፍ ከራኩታሚቲ እነተን ለምናገሩ ኡጋ ከንደበተኒ በውስጣቸው እነት የእነት መንፈስ ያለ ሰው ከሰሳኒ ከሰ አፉሪዱ ጋር ረጅሩፍ እቺ ምድር እኮ ግራ ታጋባለች። በየለፋጉን ገራና ማወላልች እቺ ምድር በየስጥናጋ ሰባትም ኮርፖራላማትን እየተናገርኩ ነው። በየለፋ ጋር ነገር የየሙን ድበጡ በየጉርጉዳ አርዲ ጉርጉዳ ተርባጀቾ ኮት የምኖርባትን አሜሪካን ሀገር ብቻ አይደለም እናኖ ረጅራጥ ዱዋቱን ታይን እቺ ምድር ቢይለፋኩን ዓለም ቢይለፋ ሁል ግዜ ይራውንዱማ በችግር ተሞላች ናት። ረክናን ከንጉቴ ከምን ተነሳ መሰላችሁ? ማሊራን ከንጋይ ሲፈካ ከአመጸኞች ተነሳ። ወረጀሎ ተራን ከንጋይ ከምረዝሙ ምላሶች ተነሳ። ከምረዝሙ ምላሶች ነሞታ ሐረባን ደመን ራን ከንጋይ የሰዎች ምላስ በጣም ረዝሟል። አረምኒ ነማራ ባየ ጀባታ ጅራ በተለይ በኢትዮጵያ ምድር ከኢትዮጵያ ምድር ለወጡ ኢትዮጵያን ምን አለ የሰዎች ምላስ ረዝሟል። ቢያ ፈቀኛ ኢትዮጵያ ከሰተ አረምኒ ባየ ጀባታ ጅራ ወግን ኤራቴ ይውሉ ከጽድቅ አይደለም። ኩኒስ ቃጀል ማስሚቲ ከጽድቅ መጣ አይደለም አጀል ማራዋነ ድፈስሚቲ ሰዎች ለጽቅ ምላሳቸው ቢያንቀሳቀሱ ኖሮ ትልቅ ነገር ነበር። ነሞኒ ቀጀል ማራፍቱ አረበሳኒ ሶቾ ሰኒ ባዬ ጋሪቱ አብዛኛው ምላስ አረምኒ ባየን ለከንቱነት ረዝሟል። ዋን ማወይ ባብኔቲቭ ጀባቴር ለማይረባ ነገር ዋን ማፈየን ሌላውንም ለማይጠቅም ነመብራስከን ይፈየን ራሳቸውን ለማይጠቅም መታሳን ለቀን ይፈየን ሰውኮ ሰውን አሳዝኖ ነምኒ ነማቀድሲሴ ሰው እግዚአብሔርን አሳዝኖ ነምኒ ዋቀዮንስ ቀድሲሴ ምንም ሊያደርግ አይችልም። ዋማ ተኮሌጎቹ እንደንደው ምንም አይጠቅምም። ዋንፋ የዳቀም ቀቡ ሰው አመጽን ባበዛ ቁጥር ነምኒ ጀልና ጋፈባይሱ እየጎደለ ነው የሚሄደው። ይራታቲ አደም የሱ ነገር እየጎደለ ነው የሚሄደው። ዋንቶኒ ሳይራታዲም የሱ ነገር እየበዛ አይደለም። ዋንቶኒ ሳገሪ ቦአዴም ወክኒ ባየታን ደቾ ለዛ ነው መዝሙረኛው ስጋት አለው። ምን አለ? አቤቱት አድነኝ አለ። ካና ባባን ፋርሳ ካናራ ሶዳ ቀባ ካናፍ ነኤጊ ይጄ ዛሬም እግዚአብሔርን ለሚፈሩ አረረው ዋቀዮን ሶዳተን እንደዚህ ስጋት አላቸው። አኩማ ካናኒ ሶዳት አንድ ሰው ከመታመንበት መጣፋበት ጊዜ አለ። የሮማ ተቆ ነሙምት ተቆለ ካናማና ሙጊዜ ለቦቱ ጅራይቾ ምክንያቱም ሰባም ንሳ ኡነት ውስጥ ያለ ኡነት ውስጥ ያለ ኡጋን ከሰ ካንጅር የለም እንጅሩ ለኡነት የምኖር ሰው የለም። ኡጋፍ ካንጅራቱ እንጅሩ ንሳና ማለት ይቀላል ከሰቾ ንዘልባት ሶች ኡነትን ለመናገር አክቲቭ አይደለም። ያ ነሞኒ ዱጋር በጭር አቲፊ ባየ ከኡምሳን ከቀምሳን ቀባን
ሰዎች የሆነ ነገር መናገር ጥሩ ነገር መናገር ከፈለጉ ነሞን ገዋና ተኮ አንጋሪ ድባቹ ራፊሮ ባርባደን እቺ ምድር እኮ በበነፊት ላይ ተመሰረተች ናት። ቢላፋኩን ዋንታ ፈየዳ አቡራቲ ይከለ ምን ያህል ጠቅሞኛል ነም ከብራ እኙ አማም ነገር ጋር ይከለም ነገር ጋር ምን ልጠቅመኝ ይችላል ምን ልጠቅመኝ ይችላል አባሉማል ነገር ጋር ወንዳ በዛ ላይ ተመሰረተች ናት እንጂ ዋና ከነረት ዋንታ ያረንቴ እነተ ምባል ዋቀን ጀራሙ ቃሉ ስነገር ያያየን ነው እንጂ ስተገበር አላየንም ግብጭ ከንደበታው ማለቱ ወጅሮ አልፈሙን አርኪኖቸው ይሄ ማለት አከትየቱኒ እግዚአብሔርን የእግዚአብሔርን ምፈረሶች እንደዚህ አደርጉ ማለት አይደለም ነሞኒ ዋቀየውን ሶዳ ተነከሲን ጎደን ጀቱ ወነትም ኡጋርማን ጥቂት ሰዎች ነሞኒ ምራሲ እግዚአብሔርን የሚፈሩ ዋቀየው ነው እግዚአብሔርን መታመንባቸው ሰዎች አሉ ዋቀየው ካነ አመኑ ንሱን ደሞ እግዚአብሔር ያቃል ስካነሞ ዋቀየው ተበካ የሰልብ እግዚአብሔር ያቃል ለጴና ማዋቀየው ተበካ ዳዊት እንደዚህ አለ ደግሶ አልቋል አለ ዳዊት አከሰረ ነምንካ ጀላን እንጅሩ ጀለ ይሄ የዚህ ሁሉ መገለጫ ማለት ነው የቃሉ መገለጫ ድብይ ከነካኒፕሶ በአለማችን ላይ የሚሆኑ ነገር ያያየን ነው ዋንማ በየለ ፋ ከነራት ተውላላት ይር ምን እንደሆነ ማለከታ ደግሶ ምድር ላይ እንደጠፋ ነምንካ ጀላን ፈራካዲ በሜ ፎሽ ደግ መስሎ የተቀመጠበት ዘመን ነው ወሬ ጀሎንልሌ ቀጀቶ ተፈቃተን የሞታን ምንላል እርስ በሳቸው ከንቱ ነገርን እናገራሉ ይላል ተኩ ወሊ ወሊ ሳንቲቲ ዋንታ ወይም ባብነ ድበቱ ይላል በራሳቸው ከሰው ልጆች መተማመን ጎሏል ይላል ነሞተ ግዱት ያማነሙማን በደረይ ላይላውን ነው መተማመን እንጂ ውስጥ ውስጥ መተማመን የለም ጉባጉ ባራ ማለከ የሰገሰ ወለማኑን እንጂ ይሄ በመድራችን ያለ ነው ኩኒ ቢያገኘራ ለፈገኘራ በሰባቱም ዓለማት ሀርዲ ተርባራት ይራ በኢትዮጵያም በሰፊው ያለ ነው ኦፒያገሰስ ባልና እንጂ ከዚህ ሁሉ የሚያመልጥ ማይበረሰብ የለም ካናውንዱ ማከሳ ከምባው ካንጀላባዱ ይሁን በቃ ከዚህ ሁሉ የሚያመልጥ አገር የለም ቢይ ካና ጀላባው ደንደው እንጂ ከዚህ ተጽኖ ነጻ የሆነ ያገር አይደለም ቢይ ካና ጀላቲ ወለበታ እንጂ በሽንገላ ከንፈር ሁለት ልብ ሆኖ ይናገራሉ ይላል ኢትፋቄ ሱራ ለፈለማን ይዱበት ወጃ ቁጥር 3 ላይ ግን ለኮብሳ ዲራት ገሩ መዝሙርኛው አባን ፋርሳ ካና በእግዚአብሔር መንፈስ ሆኖ ስቃኝ አፎራዋ ቀይር አንግሰ ይላል የሽንገላ ከንፈሮች ሁሉ እግዚአብሔር ያጠፋቸዋል ይላል አረባይ ተፈከሰ ዋቀዩን ይበለሰጀ ዛሬ የምሸነግሉት አረጋ ከወል ፈከሰ ንግግራቸው እነት ይመስላል ኦን የትሳኒ ጋፈካ ተከታይ ስኖራቸው እነት ይመስላቸዋል ዋና ወር ደፍቶ ተቀባኒ ፊ ኡጋ ተፈካተ ብዙን ጊዜ እቺ ምድር የራባየ ለፍተኩን ምድራችን በምን ተሞላች መሰላችሁ በድምጽ ብልጫ በይ ለፋኩም ማሊ አንኩት እዚህ ንፈቃተ ፍለኖ ሰገሬድ አንቀብ 90% ካንቱ ክፉ ከሆነ ሰገል ተምንልልና ሀማታኤ ወነት ለሸፍን ይችላል ኡጋኒ ዩቋምሰ ለዛ ነው ብዙን ጊዜ ካናፍ ጋይሮ ባዬ ይቺ ምድር ለፍቲኩም በውሸት የተሸነፈች ምድር ናት ሶባን ከመምተ ወነት ኡጋን በጣት የምቆጠር ነው ቁባዋን ለካሙ እንደዛ ቢሆን ችግር አይኖርም ነበር አከሲቶን ታነ ተራከኒ ነው ሞሞተ ትንሽነት ብኖር ኖሮ ችግር አይፈጠርም ነበር ኡጋን ዘጥቆን ዝጅራቤ ረከኒ ነው ሞሞተ ያች የለችም በጣም ምገርማቸው እሰንም ትለንጅርቱ አምባየስ ነው ከሰ እኔ እግዚአብሔር ቃል ስናገር ገሩድ ቢዋ ቀዮ ይራው የሽንገላ ከንፈሮችን ሁሉ እግዚአብሔር ያጠፋቸዋል ይላል አረበት ፈከሰ አንዱበቱ አቀዮኒ በለይሰደ ታላቅ ነገር የምትናገሩ ምላስ ምላሳችን እናበረታለን ምሉትም ዋን ጉዳዱበና አረብን ከኛ ጀባራ ወረጀለኒ እግዚአብሔር እንደዚህ አነታዎችን ያጠፋቸዋል ዋቀየ ወረው ተከሲከነኒ በለይስ ካንቱ ያደርጋል ዋና ወይም ባብነ ሳንቆዳ ካንቱ ያደርጋል ዋና ወይም ባብነ ሳንቆዳ ምላሳቸውን ከተናጋቸው ጋር ያጠብቃል አረበሳኒ ላጋሳኒ ተማጣንስ እግዚአብሔር ጥበብ አለው ዋቀየ ሆ ኦጉማ ቀባ እንዴት ሸንጋዎችን
ዝም እንደሚያሰኝ እግዚአብሔር ያውቃል። ወረታት ፈከሳ ታቢትነ ከጫልጅ ቺሲ ሱኒ ቤካ እንዴት እንደሚያስወግዳቸው እግዚአብሔር ያውቃል። አታቢትነ ከሳን አባም ሲሱ ሱኒ ቤካ ከንግሪ በኋላ እንዴት መናገር እንዳይችሉ ያደርጋቸዋል እግዚአብሔር። ከና ቦዳ አካታን ሳን አካንት ድባን ሳጎቹን ይደንዳ። ምክንያቱም እርሱ እግዚአብሔር ነው። ሰባምንሳ እንዋቀዩላ እርሱ እግዚአብሔር ነው። እንዋቀዩላ ከንፈራችን የኛ ነው ብሎ ጌታችን ማን ነው የሚሉትን ሄዲን ኬኛ ኬኛ ዳ ጎፍታን ኬኛ እኛ ዳ ወርጀደን ተወለ እግዚአብሔር ነው። ዋቀዩት ፍልፍና ታው እግዚአብሔር ግን ዋቀዩት ገሩ ስለ ዲሆች መከራ ወይ ረክነህ ኢየሱስታ ስለ ችግረኞች ጭወት ወራ ረከተኒ ኢየወራ ረከተኒ አሁን እነሳለሁ አለ። አማኒን ካጀ በዳዊት ዘመን እንደተነሳ በረዳዊት አቁማ ካይ አሁንም እግዚአብሔር እነሳል። አመስዋቀዩኒ ካ ስለ ዲዎች መከራ ረክና ኢየሱስታ ሰሚላ ጡት ካንሳን ነገው ካንአበኒፍ ስለ ችግረኞች ጭወት ኢየወራ ረከተኒ መፍትሄ የሚሰጥ እግዚአብሔር ብቻ ነው። ከነሳን ገርጋር ዋቀየዱ ዋዳ እግዚአብሔር ምን አለ አሁን እነሳለሁ አለ። ዋቀየ ማንጀሪ አማኒን ካጀ ክብለ እግዚአብሔር ነው። ዋቀየ ብል እግዚአብሔር እነሳል። ዋቀየ ኒካ እግዚአብሔር ከተነሳ ዋቀየ ዮካይ የችግረኞችን ጩኸት ይሰማል። እየወረረከተኒ ንዳ ስለ ዲዎች መከራ ዝም የማይል አምላክ ነው። ረክነው ረ ኢየሱስታ ከንጫል እንጀኔ ዋቃ ዛሬ ለጠላቶች መስሏቸዋል። ሀረጋዲ ነው ታትኒ ፈቃታ ነገር ሁሉ የሰመረ መስላቸዋል። ወንት ሁሉም ተው አንተ ቀጀለ ተፈቃታ እግዚአብሔር ግን ፈራጅ ነው። ዋቀዩ ገሩ ኒ ፈረደ አመጸኛው እንዳመጸ አይቀጥልም። ጀል ኦኒ አኩ በጀለታ ይተት ፉፉ እንደንዳ የአመጸኞች ምላስ እንደረዘመ አይቀርም። አራም ነው ወራ ሀሞ ታራኩ ማዴታ ተተት አንድ ቀን መቆረጡ አይቀርም። ዮሮት ሙራሙ ትጅራ የእግዚአብሔር ቃል በምሳሌ ላይ ስናገር እንደዚህ ይላል። ግቢን ዋቀዩ ፈከኝ ረቲሮ በተከስከ ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ተሰበራል ፈውስም የለውም ይላል። የሮባይ ራፊ ዲዴ ካኒ ማታጀባቴ አኩ ማታሳትኒ ጫባጀ እንደዛ ነው የሚያደርገው። አከሲ ጀቹ ካኒ ነበር እግዚአብሔር ዋቀዩ ቀናተኛ አምላክ ነው። ዋቀይና ፋዳ እግዚአብሔር ዋቀዩ እውነተኛ አምላክ ነው። ዋቀዱ ጋር ውሸትን የምጠላ ሶበካን ጅፖዳ አዎ እዬ ከውሸት ጋር እግዚአብሔር አይተባበርም። ሶባዎችን ዋቀዩ ወለም እግዚአብሔር አጣተኞችን ይወዳል እንጂ አጣተን አይወድም። ዋቀዩ ጭቦ ሞተ ጃለ ተመለ ጭቦን ጃለት እግዚአብሔር አመጸኞ ወደ ራሱ እንዲመጣ ምረትን ያደርግላቸዋል እንጂ ያመጸኞች አጋዥ አይደለም። ዋቀዩ ወሪ ጀሎ ንገራ ጋር ዮክን ገራ አራራ ተቀፈን በርባደ ማለ ደግርቶ ተወረ ጀሎ ታምቲ ቀኝ እጃቸውን እግዚአብሔር አይደግፍም። አርካም ምርጋ ይዛን እንጀበስ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ እግዚአብሔር ሲገለጥ እግዚአብሔር ስነሳ ምን ይሆናል? ዋቀዩ ጋፈቀው ማልቱታ መድኃኒትን አደርጋለሁ አለ። ፋይናን እንጎራ በጣም ምገርማችሁ ወገኖች በተለያዩ ሁኔታ ውስጥ ያላችሁ ባየዋስን ቦፍሮታ ከእግዚአብሔር ዘንድ መድኃኒት አለ። ዋቀዩ ቦከ ፈንጅራ ምንም እንኳን ይቻለ መድኃኒት ብታጣም ወን መፈደፉ ቢለፋቁ ዮሐን ፈቆርቻ አብደዩ መፍቴ ባይኖራትም ሙርቲ ወገን ዋዋን ዮንቀዋን ነለ ከዛ መፍቴ ምሰጥ እግዚአብሔር አለ። እንኔ መገርጋር ዋቀዩ ነጅራ መፍቴ ምሰጥ እግዚአብሔር ይነሳል። እንኔ ገርጋር ስከን ዋቀዩንካ ማን ሰማላን ስትሉት ማልቱን አረጋይቱ ሲንጀተኒ ጩኸቴን ማን ያቃል ስትሉት እየቆ ማልቱ በከቱ ጀተኒ እግዚአብሔር ይነሳል። ዋቀዩኒካ በዚህ ሁሉ እግዚአብሔር ይፈርዳል። ዋንንድ መከናት ዋቀዩኒ ፈረ ለሙርቴ አመጸኞ እንዳመጸ አይቀጥልም። ጀላናኩ መጀለተት ትትቦ ሸንጋው እንደሸነገለ አይቀጥልም። ትፈከሳን ሰኩ መከናት ትትቦ እግዚአብሔር ፈራጅ ነው። ዋቀዩኒ ሙርቴ እግዚአብሔር ይነሳል። ዋቀዩኒካ በክፎች ላይ እግዚአብሔር ይገለጣል። ወረጀሎ ተረተው ዋቀዩኒ በአመጸኞች ላይ እግዚአብሔር ይገለጣል። ወራሃሞ ተረተው ዋቀዩኒካ ፍርድ የምሰጥ አምላክ እግዚአብሔር ብቻ ነው። እንኔ ሙርቲ ከን ዋቀዩ ማንን የማይፈራ እኔን ለከን ሰዳ እውነተኛ ዳኛ ሙርቴ ሳሩጋ ትክክለኛ ዳኛ ሙርቴ ሳት በእውነት የምፈርድ ኡጋት ካን ሙርቴ በእውነት የምበይን ኡጋት ካን ሙርቴ የሰራዊት ጌታ እግዚአብሔር ነው። ዋቀዩ ጎፍታ መጫ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ታው ስለዚህ አንሰጋም ካናፊን ሶዳን ስለዚህ አንሰጋም ካናፊን ሶዳን
ሺህ ጊዜ ሺህ ቢሆንም አሰተኞች ኩሚያን ኩማታታን ሶብኒ ሶቦ ኦር ሶብዱን ሺህ ጊዜ ሺህ ቢሆንም ጭብጫ የእነሱ ጭብጨባ ቢበዛም ወር ጀሎኒ ኩማ ኩማሌ እና አርከርኩተተኑ እልልታቸውን ለምን ለዘላለም አያቀልጡትም? ኢሌሌ ሳኔ ላይ በረበራ ማፊ ባይፍኔ እግዚአብሔር ይበልጣል። ዋቀየ ኒ ጫላ ከእግዚአብሔር ሆነ ከነሱ ይበልጣል። ዋቀየ ቡኬት ተከንሳኔ ኒ ጫላ ጳውሎስ ራሱ ስናገር እንደዚህ አለ። ጳውሎስ ለሮሮ በተከሰለ በዚህ ሁሉ በወደደን ከታላቅ ፍቅሩ የተነሳ ይላል። ከራን ካንከ ኤ ዋንዱማ ካን ጃለተ ጃለላሳ ሰጉዳላንከ ከአሸናፊዎች እንበልጣለን አለ። ወረሞ እንደን ጫላ ያለ ከአሸናፊዎች እንበልጣለን አለ። ወረሞ እንደን ጫላ ያለ ከአሸናፊዎች እንበልጣለን ይላል። ወረሞ እንደን ጫላ ያለ ክብር ለእግዚአብሔር ይሁን። ዋቀየት ይፍልፍና ታ አምላክ አለ። ዋቀየው ኔቃ እውነት ለውስጡ ላለ ኡጋጌሳ ከጀ ለእውነት የምኖር ኡጋፍ ከንጀራ አንደበቱ እውነትን የምናገር አረምንሳ ኡጋ ከንደባት ለወንድሙ ሽንገላን የማይናገር አው ፖሊስሳ ተፈቅሰ እግዚአብሔር ይፈርዳል። ዋቀየው ንብርቴሳ እግዚአብሔር ከጎኑ ነው። ዋቀየው ቡኬሳ ጀራ ዳዊት እኮ እግዚአብሔር ከጎኑ ነው ምሎ አመጽን ሰርቶ አይደለም። ዳዊት እንደ ከኒ ዋቀየው ቡኬ ጀራ ጀደ ጀልነው ጀቴ ምድራችን ላይ ሰዎች አመጽ ሰርቶ እግዚአብሔር ከኔ ጋር ነው ይላሉ። ነሞኒ ጀልነው ጀቻ ማቱ ይለፋ ከነራ ዋቀየው ቡኬ ጀራ እግዚአብሔር ፍቃድ ነው ይላሉ። ያደ ዋቀየው ትስ ከእንግዲህ በኋላ ማጨበርበር አይችልም። ካናቦዳ ወሊርኩቱ እንደንዳ አጨበርበሪ አጨበረብርም። ካናቦዳ ወሊርኩቱ ከጎኔ አይደለም ነው የምንለው። ዋቀየው ሱብኬ ሚቲ አመጽን እየሰራ አሚነ ወጀቻ ክፉን እየሰራ ያመኛው ጀቻ እግዚአብሔር ከጎነ ነው የምትለው። ዋቀየ ቡኬ ኮጅ ነው ጀቴ ውሸተኛ አጨበርባሪ ሶቡ ሶብዱ ወሊ ልኩት እግዚአብሔር አጠገብ የለም። ዋቀየ ቡኬ ከንጂ አጠገብ ያለው ዘንዶ ነው። ሲቡኬ ከንጅሩለ አጠገብ ያለው ሰይጣን ነው። ሰይጣን ሲቡኬ ውስጥ ያለው ሰይጣን ነው። ሲቡኬ ሰገ ከንጅሩ ያንተን የሚመራው ሰይጣን ነው። ካንሲ ገገሱ ለሰይጣን እግዚአብሔር አይደለም። ዋቀየ ሚቲ እግዚአብሔርን ለሚፈሩ ዋቀየ ነው ረሰዳታን እውነትን ለምናገሩ ኡጋ ከንደበተን ውስጣቸው ለእውነት የምኖር ከሳን ኡጋ ከንጀራ ለሌላው በጎ የሚያስቡ ነማ ብራፍ ለዋን ጋር እነዚህ እግዚአብሔር ልጆች ናቸው። ኢሳን ኩን ጆሌ ዋቀየ ከዛ ውጭ ግን የእግዚአብሔር ልጆች አይደሉም። ኢሳ አቺ ገሩ ጆሌ ዋቀየ ምት ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታላ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍና ተው ቁጥር 6 ላይ እንደዚህ ይላል ለኩብ ሰጃራ ከስቲ በምድር ላይ እንደተፈተነ 7 ጊዜ እንደተጣራ ብር ዋንታ በየለፋረት ከኒ ቆራታሚያካ የእግዚአብሔር ቃላት የነጹ ናቸው ይላል። ዱቤን ዋቀየውዳ አብዳና ከቆረሜ አንዳንድ ጊዜ ሰው ካረጣለ የሰው ንግግር ጎልደን ወርድ እንላለን። ይረተኮተኮነ ሞኒ ድቢነ ሞታዳ ወርቃማ ወርቄዳ ጀዱ መስሎናል። እስከዛሬ ድረስ መስሎናል። አንገማትሩ ትፈቃት እስከዛሬ መስሎናል። የለም ከስሜት ገሩ በጽድቅ ለምኖሩ ቀጀለማን ከንጀራታን ውስጣቸው ጽድቅ የሆነ ከሳይ ቀጀላ ከንፈ በእግዚአብሔር መንፈስ ተመርተው የምናገሩት ግግሳ አፍሮ ቁልቁል ኖር እና ደበተን የነሱ ቃላት ነው። ግቢሳኔት ትክክለኛ ሆኖ እኒ ስሪ መዛኙ ደግሞ እግዚአብሔር ነው። እኒ ሚጀን መዋቀየላ በዓለም ላይ ሚዛኑም ትክክል አይደለም። ለፈከናረቲ ሚጀኑ ስሪ ሚት መመዘኛውም ትክክል አይደለም። እኒ ክራቴራን ተመዘነ ወላጋለ ነሞኒ አካታቲ መዳለን መዳሊና ማዳ ስሪ ሚት ወላ ወንቲዛ የእግዚአብሔር ቃል ስናገር ቢን ዋቀዩ ጋርበት እውነተኛ ሚዛንና መመዘኛ የእግዚአብሔር ናቸው ይላል። ማዳሊን ኡጋን እንኒ ከዋቀዩ ትጀዳ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ተው የእግዚአብሔር ቃላት የነጹን ቃላት ናቸው። ድቢን ዋቀዩ ኢሰቁልቁላ ይላል። ለዛ ነው የእግዚአብሔር ምስክርነት የታመነ ነው ይላል። ከናፍ ኡግበውም ሲ ዋቀዩ ራ አማና ማለት ህፃናትን ጠቢባን ያደርጋል። ሙጮሊ ኦኬሶ ተቆራጭ ክብር ለእግዚአብሔር ይሁን። ዋቀዩ ትፍልፍና ተው እንደዚህ ያለ ቁጥር 7 ላይ ደግሞ አከስ ጀደ ለቁ አቤቱ አንተ ጠብቀን አለ አደራ ማሎ ኑ ኤግ ጀደ ምክንያቱም እቺ ዓለም ሰባብን ሳብ ይለፋቁ ማን ይታመናል? እኛ ተማና የማን ቤት ይታመናል? ማን ይው ተማናማ አመጽ በሞላበት ቦታ ቢ አሚን ለፈጉት ከዚህ የተነሳ ምን አለ አናራንገ ገባል ጀደ ከዚህ ቱ ለዘላለም ታደገን አለ አልወተ ከናራ ኑ ኤግ ጀደ ይሄም የኛ ጸሎት መሆን አለብን። ወኒ ለከ አጠከኝ ታውቃ የዳዊት ጸሎት ብቻ ሳይሆን ከርታ ዳውድ ውዋቱን ታይን
የብሉይ ኪዳን ሰው ጸሎት ብቻ ሳይሆን ከጠና ከቆሞ ፋድዋይቱ ይህ ጸሎት የእኛም ጸሎት መሆን አለበት። ከረናን ኩኑ ፍለቱ ቀው ታውቃ ከዚህ ስቱ ለዘላለም እግዚአብሔር ታደገን አሎተ ከናራ ዋጋይ በርበራንዋ ኤኩ ከዚህ ስቱልድ ወገኖቼ የምትሰሙ ቃል ፕሮቶኮ አሎተ ከናራ ወርደገሰን ከዚህ ስቱልድ እግዚአብሔር ለዘላለም ታደጋችሁ አሎተ ከናራ ዋጋይ በርበራን እስና ኤኩ ይህንን ቃል የምትሰሙ ሰዎች ነሞኒ ሰገሌ ከናራ ከሰን እግዚአብሔር ከዚህ ስቱልድ ታደጋችሁ ዋቀዩ አሎተ ከናራ እስና ኤኩ ከበለ እግዚአብሔር ይሁን ዋቀዩ ወልፈና ታው ለምንድን ነው እንደዛ ምለው በሰው ልጆች ዘንድ ምናምንቴ ከፍ ከፍ ባለ ጊዜ ሳምን ሰማልፊ ወረዋይን ባምነት ይሮሳን ኦል ኦል ጀኒ ክፎች በዙራ ሁሉ ይመላለሳሉ ይላል ጀሎና ኖረን ጅሩወደ በየቦታው ምናምንቴ ሰዎች ናቸው እዶዳ ጋራራ ወረዋይን ባፍነ ችግር የሚፈጠው ማን መሰለኝ ምናምንቴ ወረዋይ የረክናው ማን ወረዋይን ባስነ በእግዚአብሔር ቃል ክራቴራ የወደቁ ወዳቂዎች ኡላግላ ጋ ዱቢዋ ቀየ ወረህን ጉን ወረ ዱቢዋ ቀየ ከሳባኒ እነሱ ናቸው ሳንካን አራጀቸው እነዚህ ምናምንቴ ናቸው ወርኩ ኖረዋይን ባፍኒ ናጀቸው ሁነተኛ ሰዎች ከፍ ከፍ ያሉ እንዳይመስላችሁ በአብዛኛው ጊዜ ወረ ዱጋቶ ወልቴ እንስንት ፈቃደሮ ባየ ክፉ የሆኑ ምናምንቴዎች ጀሎ ተወረታ ኖረዋይን ባምኔ ከዚህ ተነሳ ሁነተኞችን ያስጨንቃሉ ከነራን ጋር ወረ ዱጋ ኒረክሱ ለእግዚአብሔር ሰዎችን እድል አይሰጡም ጣራነ ሞተዋቂ ፍቅነ ለአመጸኞች ነው ድል የምሰጠው ወረጀሎ ታቲ ፍት ጫራንከነ ለአመጸኞች ነው ስፍራ የምሰጠው ወረጀሎ ታፍ ዶንከነ ለአመጸኞች ነው ፖዚሽን የምሰጠው ወረጀሎ ታፍቲ ለአመጸኞች ነው አለቅነት የምሰጠው ወረጀሎ ታቲ ፍቲ ታይታላ ተማ ግን አታው ማለት እግዚአብሔር ከዚህ ሁሉ ይታደጋል ዋቀዩ ከነንዱ ማራ ነው ማወልጫ እግዚአብሔር አለ ከሁሉ በላይ ነው ዋቀዩ ከነንዱ ማወልዳ ከስልጣናት በላይ ነው ታይታ ኦሊዳ ካለቆች በላይ ነው ወራ ታይታ ቀበኒራ ኦሊዳ ለዛ ነው ዳዊት ሌላ ስፍራ ላይ ሲናገር ከናፌ ዳዊት ደብራት ይሮዱ ማዳን በማይችሉ በሰው ልጆችና ባለቆች ላይ አትታመኑ ይላል ነሞተ ነማፈይሱ እንደንደኝ ወራ ወራ ሞተተ ይወግን ታይታ ቀበኒ ድጋፋችንና ምርኩዛችን እግዚአብሔር ነው ካኑ ይትርካኑ ካኑ ያማናኑ ዋቀዩ ባለስልጣናት ይነሳሉ ይሻራሉ ይሞታሉ ወርታ ይታቀበኒ ከኡ ኒሞኡ ኒኮፉስ ድንበር አላቸው ዘመን አላቸው በረቀቡ ዳንጋቀቡ እግዚአብሔር ግን ዘላለማዊ ነው ዋቀዩ ገሩ ከምበራበራ ከእግዚአብሔር ጋርም እግዚአብሔር የሚያመልኩም ዋቀዩ ነው ዋቀፈታን ለዘላለም በእግዚአብሔር ምሕረት ውስጥ ኖራሉ። ባራባራንቲ አራራ ዋቀዩ የእግዚአብሔር ምሕረትና ቸርነት ሁሉ ጊዜ ይከተላቸዋል። አያ አራራ ዋቀዩ ቲቪ የጉምሲ ዋቀዩ ሮንዱ ማሳኖር ድፍ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍል የእግዚአብሔር ሆኑ ሰዎች ሞት ከዋቀዩ ታን እንደ ምን ይላል የእግዚአብሔር ቃል ስናገር ማል ደረፈሰ ይፈቃት ልብ ዋቀዩ ድፍ ጻድቅ እንደ ዘንባባ ያፈራ ይላል። ነምኒ ቀጀላናካ ካ የሜጥቲ ጆግራፊ እንደ ሊባኖስ ዝግባም ያደጋል አከጋት ራጥስ ነው ቁጣፈ እኔ ሊባኖስ ዝግባን አላቅም ሳስቦ በጣም ትልቅ የሆነ ዛፍ ነው መስለኝ ሙካ ጋትራ ጋትራ ሊባኖስ ሊባኖን ጋትራ ሊባኖን እንበቡ ገሩ ባየ ቁጣፈ ያደያል ታሪክ እንደዛ ያደጋል እኔ ንቀት ይላነካ ከነ ቁጣፈ ክብር ለእግዚአብሔር ይሁን ዋቀየት ይፈነታ ሽምግልናው በዘይት ያማረ ነው ይላል አድሉም ንሳለ ዘይት ማለት በእግዚአብሔር ቤት ለዘላለም ይኖራሉ ይላል ማናዋቀዮ ከሰለ በራንጅ ራቱ የእግዚአብሔር ምሕረትና ቸርነት የተከተላቸው አራሪዋቀዮ ቲፊ ገርማሳ በራንከ ኦርድፉ ባድስ ክዳን ደሞ ከኩሃራ ከሰ የጌታ ክብርን ያበለጨለጩ ኡልፊናዋቀዮ ኢብሳ ከክብር ወደ ክብር ሲናገረው ልፍናት ይለወጣሉ ንጅጅራም እስከ ክርስቶስ ኢየሱስ ጽምራ ደርሰው አንገ ጉቱማ ክርስቶስ እቲ እስኪሞሉ ድረስ ይደርሳሉ አንገ ጉታን እቲ ንገነ ክብር ለእግዚአብሔር ይሁን ዋቀዩት ብልፍነታው እግዚአብሔር እኛ ከምናስበው በላይ ያደርጋል ዋቀዩ አከኑ ካያን ኦልጎዳ ምንም እንኳንች ምድር አመጸኛ ብትሆንም ወንብዩም ትላባቆን ለዋማታ እግዚአብሔር ከኛ ጋር አለ ዋቀዩ ነው ዱካጀር ማምለጫ አለው በከራምባውም ሳጀራ ማምለጫ አላጣችሁ ከራምባውም ሳወረዳብ ለእግዚአብሔር ሰዎች ለሞቲ ዋቀዩ እግዚአብሔርን ለምትፈሩ ዋቀዩ ነው ከሰዳቀ የእግዚአብሔር ቃል በልባችሁ ውስጥ ያለ ድብ ዋቀዩ ከሰከሰ ከንጀሩ
የእግዚአብሔርን ቃል የምትናገሩ ቢዋቀዩ ከንዱበተን አንደበታቸው እውነትን የምናገር ረምኒኬሰን ዋከንዱበቱ ከእግዚአብሔር የሆናችሁ ሰዎች ነሞት ግራ ከዋቀዩ ታተን እግዚአብሔር ለእናንተ ማምለጫ አለው። እስኒት ዋቀዩ ከረቦም ሳኒቃ እግዚአብሔር ለእናንተ ታዳጋችሁ ነው። ዋቀዩ ስኒን ኒገር ጋር የምታደጋችሁ እግዚአብሔር ነው። ከን ሲንገር ጋር ዋቀዩ የሚያወጣችሁ እግዚአብሔር ነው። ሲምባስ ዋቀዩ የሚፈርድላችሁ እግዚአብሔር ነው። ስኒ ምርቴስ ዋቀዩ የሚመራችሁ እግዚአብሔር ነው። ሲንገጌስ ዋቀዩ የሚያድናችሁ እግዚአብሔር ነው። ሲምባይስ ዋቀዩ የሚፈውሳችሁ እግዚአብሔር ነው። ከን ሲምባይስ ዋቀዩ የእግዚአብሔር ስም ተመሰገነ ይሁን። ከን ዋቀዩ አይደፈው ከበለ እግዚአብሔር ይሁን። ዋቀዩ ትምልፍና ተው እግዚአብሔር ታዳጊ ነው። ዋቀዩ ፈይሳ ከበለ እግዚአብሔር ይሁን። ዋቀዩ ፈልፍና ከዚህ ትውልድ እግዚአብሔር ለዘላለም ይታደገን። አሉ ተከራ ዋቀዩ ንበረበራን ከዚህ ትውል ለዘላለም እግዚአብሔር ተደጋጋችሁ። አሉ ተከራ ዋቀዩ በረበራን ስና እኩ ወለ እግዚአብሔር ይሁን። ዋቀዩ ፍልፍና ተው ጌታችን ጸልያ በዛውና በቃለን ንካራ ጸልያለን። ሰማይ ምድር ጌታ አባቶ ይተባረክ። አሜን። ክብር ተመስገን። አሜን። ኮፍታ ዋቃለ ፓውል ፋድ። አሜን። ፓውል ፋድ ልፍነቴ ሶል ፍናገረት ሲፈታው ድብቁል ኩላ ድብቀነ ነው እርግጠ ድብንኩ ፈይና ፍሬኛ ነው ፈታው። አሜን። ይሄንን የተቀደሰ ቃል ላከልን በጌታ በኢየሱስ ክርስቶስ ስም ፈውስ በጌታ በኢየሱስ ክርስቶስ ስም ለእያንዳንዳችን ውስጣችን ነፍሳችን መንፈሳችንን የፈወሰ ይሁን። አሜን። ከዚህ ጠማማ ትውልድ ባሪያ እንዳለ አድነን። አሜን። እኔንም ወገኖችን ከጠማማ ትውልድ አድነን። አሜን። አንተን ከማይፈሩ ትውልድ ላንቴ ቦታ ከለላቸው ቱልቲ አቤቱ አድነን። አሜን። ነሞተ ሲብዱን ከነኔ ነሞተ ሲኒን ሶዳነ አሎታ አከሲቲኑ ወራሪ። አሜን። አሎተ ሰይጣን እቲኒ አከበር ባደት እቲን ጠባቱ ኮሌ ሳቲና ወራ አከሲ አሎታ ከሲራኑ ኤክ። አሜን። መቃ ጎፍታ ኢየሱስ ክርስቶስን ሙጮዲ ኢልማን ነሞታ ለፈረጥ አለታጅራን አለተኒ ሲራን አሎታ ሃለ ጀልዲና ወጂ ጀልዲናራ ኤኪ። አሜን። የተወለዱ ገናም የተወለዱ ህፃናት ምንም ማቁ አቤቱ በጌታ በኢየሱስ ስም ከጠማማ ትውልድ ከጠማማ አሰራር ከጠማማ አስተሳሰብ ከአመጽ አንተን ካለመፍራት በጌታ በኢየሱስ ስም አድናቸው። አሜን። ጠብቃቸው። አሜን። አምላካችን አባታችን እንደ ሳቢ እንደ ፈቃድ ወጥተን እንድንገባ እርዳን። አሜን። ጎፍታ ዋቅ አለባካ ያዳ ፍለጌቴ ትባኔ ከገልፍ ነው ጋርጋር ዱብን ኩን አይበጅረኛ ነው ፈታው። አሜን። ቃል ለህይወትና በጌታ በኢየሱስ ለፈውስ ይሁንልን። አሜን። ቃሪ ዘመናችንን ተረከብ። አሜን። ሮጌኛ አፈሳው እንደሁድ። አሜን። መቃ ጎፍታ ከኝ መቃ ኢየሱስ ሲቲን በኢየሱስ ክርስቶስ። አሜን። አሜን። አስናይ ቢስ የአብርሃም በረከት ኤቢ አብርሃም የይስሐቅ በረከት ኤቢ ይስሐቅ ያዕቆብ በረከት ኤቢ ያዕቆብ የዮሴፍ በረከት ኤቢ ዮሴፍ የነቢያት በረከት ኤቢ ራጅ የሐዋርያት በረከት ኤቢ የጌታ ኢየሱስ ክርስቶስ በረከት ኤቢ ጎፍታ የመንፈስ ቅዱስ በረከት ኤቢ ፍሮቁልቁሎ ከናንተና ከመላለም ቅዱሳን ጋር ይሁን። እስኒቲቪ ኤቢ ቁልቁሎ ለፈረጅራተም ዱማ እግዚአብሔር ጠብቀን ዋቀዩ እስና እግዚአብሔር ፍትህ ወደኛ ይመልስ። ዋቀዩ ፉልሳገር ይራራልን ኖት ይከራል ሰላሙን ይመስጠን ነጋስን ፈላ አምላካችን እግዚአብሔር ዋቀዩ ከኝ እንደምባል ላይ ሳተ ነው ከፊት ለፊታችን ይወጣ አካበደጣ ቤትን በአብ ካባቲ በወልድ መቃይልማ በመንፈስ ቅዱስ መቃ አንድ አምላክ ዋቀተ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሎታን ገራ አሎታ። አሜን። አሜን። ለሆነ አሜን። አሜን። ሰጀ እግዚአብሔር ቢፈቅ ዋቀዩ ይጨለ በነኖር ወጭራን ሌላ ጊዜ ጉያብራ በሌላ አርስ ላይ እስከምንመጣ ድረስ መተረይራ ነገርፍን የእግዚአብሔር ጸጋ ይብዛላችሁ። ይያን አያን ዋቀዩ ስኒፈባየት ሻሎም ብለን እንሰናበታችኋለን። ነጋን ስኒፈታው ጀነስ ማጥሙር